ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ የቡላ አጥሚት አሰራርን ነው። ለቡላ አጥሚት አሰራር የሚሆነንን አቅርቤያለሁ። እንመልከት። እሺ፣ ጨው ነው፣ ቀረፋ፣ ቅርንፉድ፣ የተነጠረ ማር ወይም የተጣራ ማር፣ ስኳር፣ ቡኒ ስኳር ነው፣ የአጥሚት እህል፣ የቡላ ዱቄት። እሺ አሁን ይሄኛው ማር፣ ቅርንፉድ፣ ቀረፋ፣ ጨው ለጣዕምና ለማጣፈጫ የምንገለገልባቸው ናቸው። ስኳርም ጭምር ማለት ነው። እነዚህ ሁለቱ ዱቄቶች ናቸው። ይሄኛው የአጥሚት ዱቄት ከተለያየ እህል የተዘጋጀና ወደ ዱቄትነት የተቀየረ ነው። የአጥሚት እህል ነው። ይሄ ደግሞ ቡላ ነው። ቡላ ከኮባ ስር የሚሰራ ነው። ያንን ባለሙያዎች ሰርተው ሊጥ የነበረውን ነገር ወደ ዱቄትነት ተቀይሮ የቡላ ዱቄት እንዲባል ስም ተሰጥቶ ተሰይሞ የተዘጋጀ ነው። ስለዚህ ሁለቱንም ለአጥሚትነት መጠቀም እንችላለን እና ሁለቱን ለአጥሚትነት ስለተጠቀም የቡላ አጥሚት የምንለው ለዚህ ነው። ተከታተሉኝ፣ ወደ ማብሰሉ እንሄዳለን። እሺ አሁን ውሃውን ጥጄው ለብ ብሏል። በጣም ነው ለሰስ ማለት ያለበት፣ ምክንያቱም በጣም ለብ ካለ ሊጓጉልብን ይችላል። ይሄ የሚሆነው ምንድነው? በሁለት አይነት መንገድ አጥሚት መስራት እንደምንችል ላሳያችሁ ብዬ ነው። መጀመሪያ ከዚህ በፊት ቪዲዮ ሰርቻለሁ ስለ አጥሚት አሰራር እና ተልባ ጋር እንዴት እንደምንሰራ የሰራው ቪዲዮ አለ። እዛ ላይ ዱቄቱን በጥብጬ ነው የጨመርኩት። ስለዚህ እዚህ ላይ ደግሞ ልክ እንደ ሽሮ ተነስንሶ እንደሚሰራ ላሳያችሁ ነው። ጥንቃቄ የሚያስፈልገው ነስንሰን በምንሰራበት ጊዜ ውሃው በጣም መሞቅ የለበትም፣ ለሰስ ማለት አለበት። እዛው ሆነን ማማሰል አለብን እና ምንድነው የሚቀይርልን ወይም ደግሞ ጥሩ የሚሆነው ምንድነው? ዱቄቱን እንበጥብጥ እንዲህ እናድርግ የምንለው ነገር ላይ ጊዜ ይቆጥብልናል ይሄ ማለት ነው። ስለዚህ በዚህ እንድትጠቀሙ ብዬ ነው። አሁን ዱቄቱን እየነሰነስኩ አሳያችኋለሁ። እሳቱን በጣም መጨረሻ ላይ አድርጌዋለሁ፣ ምክንያቱም ውሃው ለእናንተ እስከምነግራችሁ ድረስ በጣም እንዳይሞቅብኝ ለመጠንቀቅ ነው። ስለዚህ እጀምራለሁ ስራዬ። እሺ አሁን ነሰንሳለሁ። እንደ ውሃው ነው መጠኑ የሚገመተው ማለት ነው። እሺ አሁን ትንሽ ውሃው ቀጠን ብሎ ታይቶኛል። እንግዲህ በእጄም በማማሰያም ጨመርኩ። ዱቄቱን ይቻላል። ዋናው ምንድነው? ቶሎ ቶሎ ማማሰል ነው። አሁን እሳቱ መጨረሻ ላይ ነው ያደረኩት፣ ዝቅተኛ ነው። ከዛ ዱቄቱን ይኸውላችሁ ሲማማ ማለት ነው የጓጎለው። ግን መተው አይቻልም። እስከሚፈላ ድረስ በተከታታይ ማማሰል ያስፈልጋል ማለት ነው እና አሁን እሳት እጨምራለሁ። እንደዚህ አደርጋለሁ። መካከለኛ ላይ አድርጌ ይሄው። ከዛ በኋላ ማስላለሁ። ውፍረትና ቅጥነቱን አይቼ ነው እና በጣም የሚቀጥን ከሆነ ዱቄት እጨምራለሁ። ግን ስጨምር ሊጓጉልብኝ ስለሚችል ከመፍላቱ በፊት ነው አይቼ መገመት የምችለው እና ያንን እንግዲህ እናንተም እንደዛ አድርጋችሁ ስሩት። አነስ አድርጋችሁ ስሩና ለመጀመሪያ ጊዜ ነስንሶ ለመስራት ለመማር ከዛ ከውጤቱ ትማራላችሁ ማለት ነው። ይሄ ነው። ስለዚህ አሁን አማስላለሁ፣ ሲፈላ እንገናኛለን። እሺ አሁን ፈልቷል። እንደውም ከፈላ ትንሽ ቆይቷል። መብሰል ስላለበት ይብሰል። ውፍረቱን ተመልከቱት። አሁን
ወፍራም ነው። እየበሰለም ስለመጣ ወፍሯል። አሁን ካሁን በኋላ እንደወፈረ አንጠቀምበትም። መቅጠን አለበት። ለምንድን ነው? ቡላ ስለምንጨምር። ምን ጊዜም የቡላ አጥሚት ስንሰራ የእህሉ አጥሚት መጀመሪያ መብሰልና ቀጠን ማለት አለበት። ለምን? ቡላው ያወፍረዋል። ትንሿ ቡላ ብዙ ቀጭን አጥሚትን የማወፈር ችሎታ አላት። እሺ አሁን ሙቅ ውሃ ጣል አደርግበታለሁ። እሳቱን እጨምራለሁ። ሙቅ ውሃን እጨምራለሁ ማለት ነው። ስለዚህ ሙቅ ውሃ ሊኖራችሁ ይገባል አጥሚት ስትሰሩ። በዛ ያደርግና የሚያስፈልገውን ማጣፈጫ እጨምራለሁ ከማር ውጪ። አሁን እነዚህ ማጣፈጫዎችን ከመጨመሬ በፊት የአጥሚቱ ብዛት የሚወሰነው እንደ ተመጋቢ ወይም እንደ ጠጪው ፍላጎት ነው። አንድ ኩባያ መስራት ከዛም በላይ መስራት ይቻላል ማለት ነው። ይሄ የሚወስነው ምንድነው? ውሃውን በርከት አድርጎ ዱቄቱን መጨመር ነው። ሌላው ቅድም ስነሰንስ ትንሹ ዱቄት ብዙ ሊሆን ይችላል፣ ደግሞ ብዙ ዱቄትም ሊፈጅ ይችላል እና እህሎችን ስናዘጋጅ አንዳንድ እህሎች ውሃ ያነሳሉ። እንደውም ሀገራችን በጣም ፀሐይ ማስመታት ያስፈልጋል ውሃ እንዲያነሳ ነው የሚባለው። እና መጀመሪያ አጥሚትን ስታዘጋጁ በትንሿ ሰርታችሁ ውሃ ማንሳትና አለማንሳቱን ማወቅ አለባችሁ። ካልሆነ አላስፈላጊ አጥሚት ነው የምትሰሩት ማለት ነው። ሊበዛባችሁ ይችላል። በወፈረ ቁጥር ውሃ መጨመር ሊያስከትል ይችላል ማለት ነው። በሌላው ደግሞ አንዴ ከለመዳችሁት አንድ የሾርባ ማንኪያ የሚሆን 2 የሚሆን 3 የሚሆን ምን ያህል ውሃ እንደሚፈጅ ያዘጋጃችሁት የአጥሚት ዱቄት ልታውቁት ትችላላችሁ ባህሪውንና በዛ መልኩ ነው የምትገምቱት። አሁን እንግዲህ ቀጠን እንዴት በሙቅ ውሃ አስተካክያለሁ። ከዛ በኋላ ማጣፈጫዬን እጨምራለሁ። ይሄ ቅርንፉድና ቀረፋ በዱቄትም ይዘጋጃል እና በዱቄትም መጨመር ትችላላችሁ። እኔ በዚህ ነው የምጨምረው። ይሄ ይበቃል ብዬ ነው ጨምራለሁ ማለት ነው። ከዛ በኋላ ትንሽ ጨው ጨምራለሁ። ጨው ጥሩ ነው ለጣዕሙ ሳያስታውቅ በፊት። ስኳርም ጨምሩ። ማሩና ስኳሩ እንጂ ማስታወቅ ያለበት ጨው አይደለም። ስለዚህ ማሳነስ መቻል አለብን። አሁን እየመጣ ነው። እሳቱን እቀንስና ቂጡ እንዳይዝብኝ ቀስ ብዬ አስተካክላለሁ ማለት ነው እና እንገናኛለን። እሺ አሁን በስሏል። አበሳሰሉን የምናውቀው አረፋው መክተት መቻል አለበት። ሌላው ደግሞ አንዳንድ ስስ ድስቶች ላይ እዚህ ጋር እንደ ስስ ነገር ይሰራሉ ሲበስል። እሱ የመብሰል ምልክት ነው። ይሄ አረፋው መክተቱ ደግሞ የመብሰሉ ምልክት ነው። ይኸውላችሁ ሰብስቧል። አሁን እኔ እስከምበጠበጥ ድረስ ይሄኛው ይበስላል። ስለዚህ ሰዓቴን ቀነስ አረግና ቡላዬን በጠብጣለሁ። እዚሁ በጣም ትንሽ ቡላ ነው የሚበቃው። ትንሹ ወፍራም ይሆናል። በጣም ብዙ ነው የሚሆነው እና አጥሚቷ ትንሽ ስለሆነች ይቺ ትበቃኛለች። ግማሽ የሾርባ ማንኪያ በቀዝቃዛ ውሃ እሺ አሁን ማንኛውንም ዱቄት ነገር ስንሰራ ሆነ ደግሞ ስናስቀምጥ ነፍተን ጣጣውን ጨርሰን ነው ማስቀመጥ ያለበት። ይሄ በደንብ ተዘጋጅቷል። የሁሉም ያጥሚቱም ሆነ የቡላውም ዱቄት እና እናንተም እንደዛ ነው ማድረግ ያለባችሁ። እና እቺን በጥብጬ ጨርሻለሁኝ። እጨምራለሁ። አሁን እየበጠበጥኩ መሆን አለበት። እንደዚህ ነው የማደርገው። ምክንያቱም ቶሎ የመስረግ ወይም ደግሞ እስሩ የመቀመጥ ባህሪ ያለው የቡላ ዱቄት እና ጨምራለሁ። ቶሎ አማስላለሁ። በጣም ነው የሚወፍረው። እሺ እሳቱን እጨምራለሁ።
እዚህ ላይ ለመጀመሪያ ስትሰሩም ሆነ በኋላም ቢሆን የቡላ ዱቄት በትንሿም ስለምትወፍር ምናልባት እንኳን ቢወፍርና አልጠጣ የሚልበት ደረጃ ከደረሰ ስትሰሩ ሙቅ ውሃ አጠገቡ ታደርጋለች። የፈላ ሙቅ ውሃ ምንም ችግር የለውም። ያን የፈላ ውሃ ጭምር ታደርጉና በደንብ ትክትክ እንዴት ታደርጋላችሁ እና ብዙ ሰዓት አይፈልግም። ቶሎ ነው የሚበስለው። ይሄ እንደ እህሉ ቶሎ አልበሰለም። ብዙ ደቂቃ ይፍጭ አይፍጭ የለም እና ይኸውላችሁ ቅድም ቀጭን ነበር፣ አሁን ወፍሯል። ትንሽ ያበስለዋለሁ። ከዛ በኋላ እንገናኛለን። ትንሽ ላብስለው። አሁን በደንብ እየበሰለ ነው። እንደዚህ ያደርግና ሁለት ማጣፈጫዎች ቀርተውናል። እዚህ ስኳርና ማር። እኔ ማሩን ብቻ መጨመር ፈልጌያለሁ። ትንሽም ናት፣ እንደዛም ልስራ ብዬ ነው። ስኳር ተጨምሩና ማርን አነሳ አድርጋችሁ መጠቀም ትችላላችሁ። ማር ከሌለ በስኳር ብቻ፣ ስኳር ከሌለ በማሩ፣ ማር ከሌለ ለሚፈልግ ሰው በጨው ብቻ ሰርቶ መብላት ይቻላል ማለት መጠጣት ይቻላል ማለት ነው። አሁን ማር ጨምራለሁ። መጨረሻ ላይ ማር የምጨምርበት ምክንያት ብዙ ሰዓት ሲነካው የማር ጥቅም ስለሚቀንስና ስለሚጠፋ ነው እና ከላይ እጨምራለሁ ማለት ነው። አሁን እሳት ላይ ነው። ምን ጊዜም ምግብ ስንሰራ ጣዕሙንም አበሳሰሉንም እንዲያስተካክልልን ጨመር ቀነስ እያደረገ ጥሩ የሚሆነው እና አሁን ይሄን እንደዚህ እናደርጋለን። ሌላው የቀረውና አሁን ያልጨመርኩት ያላቀረብኩት ምንድነው የተነጠረ ቅቤ ይፈልጋል ማለት ነው። የፈለገ ሰው ጨምሮ መብላት ይችላል። ያልፈለገ እንዲሁም መስራት ይቻላል። ቅቤ የለምና አጥሚት አንጠጣም የለም እንዳለንና እንዳገኘ ነው ቤታችን እንዳለ ነው። ሌላው ቀርቶ እኮ ገበያም ወጣ ብሎ መግዛቱና ማንጠሩ ማዘጋጀቱ ሊያስቸግር ይችላል እና ስለሌላ አጥሚት አንጠቀም ማለት አይቻልም። መጠቀም እንችላለን። አሁን በስሏል። ይኸውላችሁ አረፋ ሁሉ ክትት ብሏል። ቆንጆ ሆኖ ነው የበሰለው። ስለዚህ ይሄን እንደዚህ ያስቀምጣለሁ፣ እዘጋዋለሁ ማለት ነው። አሁን ጨርሰናል። ለምግብነት ገበታ ላይ አቀርበዋለሁ። እናየዋለን። እሺ አሁን አጠላዋለሁ። ለምን አንዳንድ ያላስፈላጊ ከጎኑ ጋር ይበሰሉና እነዚህ ቅመሞቹ ስላሉ ቢጠል ቆንጆ ነው የሚሆነው። ከዚህ በኋላ ለገበታ እናቀርበዋለን ማለት ነው። በዚህ መልኩ አዘጋጅተነዋል። ለመጠጥ አቀርበዋለሁ። እሺ ተመልካቾቼ አሁን እንግዲህ በትኩሱ ለመጠጣት ተዘጋጅተናል ማለት ነው። ስለዚህ እቀዳዋለሁ። ይሄ ነው። አሁን እንግዲህ የቡላ አጥሚታችንን ሰርተን ጨርሰናል። ከአሁን በኋላ መጠጣት ብቻ ነው። እኔ ጠጥቼ እንዳላሳያችሁ ያቃጥለኛል ፈራሁት እና ስለዚህ አሁን በጣም ቆንጆ ነው፣ የሚጣፍጥ ነው። እንደዚህ አድርጋችሁ ሞክሩ ተመልካቾቼ። የዛሬውን የቡላ አጥሚት አሰራር ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ቆዩኝ።